ሰላም እንዴት ናችሁ? ዛሬ በኢትዮ ቴክ ስለ ቫሪያብል እና ስለ ታይፕ ነው የምናወራው። ኦኬ አሁን መጀመሪያ የምናደርገው ኮማንድ ፕሮምፕትን እንከፍታለን ማለት ነው። ኮማንድ ፕሮምፕት ብለን እንከፍትና ከዛ ጁፒተር ኖትቡክ ብለን ስንጽፍ ይከፍትልናል። ኖት ብለን ኢንተር ስንል ቀጥታ ወደ ጁፒተር ኖትቡክ ይወስደናል። ከዛ የምናደርገው ከዚህ በፊት የሰራነው ስለ ፓይቶን የሰራነው ቪዲዮ ላይ አናኮንዳ እንዴት ይጫናል የሚለው ቪዲዮ ላይ የሰራነው ላይ ፎልደር ከፍተን ነበር። እሱን ፎልደር እንከፍትና ፓይቶን ቱቶሪያል የሚለውን ስንነካ ወደዚህ ቀጥታ ወደዚህ ይወስደናል። አሁን ዛሬ የምናወራው ስለ ታይፕ እና ስለ ቫሪያብል ነው። ታይፕ የሚነግረን አሁን ለምሳሌ ክላሶች አሉ። ኢንት የሚባል አለ፣ ፍሎት የሚባል አለ፣ ቡል የሚባል አለ፣ ስትሪንግ አለ፣ ሊስት የሚባል አለ እና ብዙ ታይፖች አሉ። እና ምን አይነት ታይፕ ነው አንድ ነገር ምን አይነት ታይፕ ነው ምን አይነት ነገር ነው የሚለውን ነው የሚነግረን። አሁን ለምሳሌ ታይፕ ብለን በቅንፍ ውስጥ አንድ ብንል ቁጥሮች ኢንት ናቸው። ቁጥሮች እንደ ኢንት ነው እንትን የሚባሉት ማለት ነው። ግን ሁሉም ቁጥሮች አይደሉም። ለምሳሌ ታይፕ አንድ በነጥብ መሃል ላይ አሁን ዴሲማሎች ሌላ ስም አላቸው። ለምሳሌ 1.0 ብል ዴሲማል በነጥብ የሚቀመጡ ቁጥሮችም የራሳቸው ታይፕ አላቸው። ምንድነው የሚባሉት መሰላችሁ? ኢንተርቫል። አሁን እነሱ ፍሎት ይባላሉ። ኢንት የሚባሉት አንድ አሁን ለምሳሌ ለብቻቸው ያሉ ቁጥሮች ናቸው። ከአንድ እስከ 1 2 3 ብቻቸው ነጥብ የሌለባቸው ማለት ነው። ፍሎት የሚባሉት ደግሞ 1.0 2.5 ምናምን በነጥብ ያሉ እንትኖች ፍሎት ይባላሉ። ሌላ አሁን ታይፕ ብዬ ሌላ የፍሎት ኤግዛምፕል ብንሰጥ ምንድነው 5.1 ብላ እሱም አሁን ፍሎት ነው የሚባለው። ግን አሁን እዚህ ላይ ጁፒተር ግን መርሳት የሌለባችሁ ነገር ጁፒተር ላይ ነው ታይፕ። አሁን ለምሳሌ ታይፕ ብቻ ብዬ 1.0 ብል እና shift ኢንተር ስል የሚሰጠኝ እንደዚህ ጁፒተር ላይ ብቻ ነው። ሌሎች አሁን ለምሳሌ ፓይቻርም ላይ ምናምን ፓይቻርም ሌላ ሶፍትዌር የመጻፍ የፓይተን መጻፊያ ሶፍትዌሮች ላይ ፕሪንት ማለት አለባችሁ። ሌላ ነገር ደግሞ ምንድነው ስትሪንግ የሚባልም አለ። ስትሪንግ ምንድናቸው? አረፍተ ነገሮች፣ ቃላቶች ስትሪንግ ታይፓቸው ስትሪንግ ይባላል። ለምሳሌ ታይፕ ብዬ ምንድነው ሰላም ብል ስትሪንግ ታይፑን ያሳየኛል። ግን ሁሉ ጊዜ ስትሪንጎች በኮት ውስጥ በእነዚህ መካከል መቀመጥ አለባቸው። በእነዚህ በሁለቱ ነገር ማለት አለበለዚያ ኢረር ይሰጣችኋል ሁሉ ጊዜ። እና እሱ ስትሪንጎች። ሌላ ደግሞ ሊስቶች እንደምን ይመስላሉ ስንል ታይፕ እዛ በዚህ ውስጥ 1 2 3 እያልን አሁን እነዚህ አሁን ሊስቶች ናቸው። ሊስት ይላሉ። ቡል ደግሞ የሚባሉ አሉ። ቡል ደግሞ ምንድነው? አንድን አረፍተ ነገር እውነት ሐሰት ምናምን የሚሉ ቡል ይባላሉ። ለምሳሌ ታይፕ የነሱ ታይፕ አሁን ፎልስ ብል ሁሉ ጊዜ ቡሎች የመጀመሪያ እንትናቸው ቃላቸው አሁን ይሄንኛው የመጀመሪያ እንትን ካፒታል ነው የሚሆነው። ያለ ካፒታል ከጻፍናቸው አይሰሩም። ለምሳሌ ፎልስ ብዬ እንደዚህ ብል ኢረር ይሰጠኛል። ግን አሁን ያለ በታይፕ በምንድነው በካፒታል አድርጌ የመጀመሪያውን ብጽፍ ይሰራል ማለት ነው። ቡል ብሎ ይሰጠኛል። እነዚህ አሁን እንትኖች ናቸው የሚባሉት። ታይፕ እንደዚህ ነው የምታገኙት። አንድ ነገር ኢንት ነው፣ ሊስት ነው፣ ስትሪንግ ነው፣ ቡል ነው ብላችሁ ማወቅ ካስፈለገን ታይፕ ብለን ከዛ በኋላ ስናስገባ ምን እንደሆነ ታይፑን ይነግረናል ማለት ነው። ለዛሬ ደግሞ ሌላ ነገር ደግሞ የምናወራው ቫሪያብል ይባላሉ። ቫሪያብል ደግሞ ምንድነው? እንደ ተወካይ ነው።
እንደ የሆነ ነገር ተወካይ አድርገን ነው የምንይዘው ማለት ነው። ለምሳሌ አሁን 3 4 5 3 እነዚህ ሁላ ቁጥሮች እንደዚህ አሁን ይሄ ሁላ ቁጥር ቢኖር ይሄን ሁላ ቁጥር ከእንደገና ከምንጽፍ ተወካይ ማድረግ እንችላለን፣ ተወካይ መሰየም እንችላለን ማለት ነው። እና ለምሳሌ ኤክስ ብለን እዛ በኋላ እኩል ይሆናል ሁሉ ጊዜ የሆነ ነገር ልትወክሉ ስትሉ እኩል ይሆናል እንልና ከዛ በኋላ የፈለግነውን አሁን ሴንቴንስ አረፍተ ነገር ብንጽፍ ሰላም መጣች ብል ይሄን ሰላም መጣችን ከእንደገና የሆነ ኮድ ስንጽፍ ከእንደገና ሰላም መጣች ከመል በኤክስን በኤክስ ወከልኩት ማለት ነው። ሰላም መጣች የሚለውን አረፍተ ነገር በኤክስ ተወካይ ይሆናል የሰላም መጣች ማለት ነው። ከዛ አሁን ከእንደገና ኤክስ ብዬ ብጽፍ ካፒታል ኤክስ ነው መሆን ያለበት። ካፒታል ኤክስ ብል ሰላም መጣች ብሎ ይጽፋል ማለት ነውና ሰላም አሁን ለምሳሌ ኤክስን ሌላ ደግሞ በቫሪያብል ብዙ ነገር መወከል ትችላላችሁ። በቫሪያብል ሊስት መወከል ትችላላችሁ። በቫሪያብል ቃል አረፍተ ነገሮች መወከል ትችላላችሁ። ቁጥሮች መወከል ትችላላችሁ። ብዙ ቫሪያብል ብዙ የሚወክለው ነገር ይኖራል ማለት ነው። እና ቫሪያብል የሚጠቅመን በምንድነው መሰለኝ ለምሳሌ ኤክስ አሁን ለምሳሌ ነምበር ሁሉ ጊዜ ግን ሌላ ደግሞ ምንድነው ማስተዋወስ ያለብን ቫሪያብሎች ኤክስ እና ዋይ ምናምን መሰየም የለብንም። በቃል በስም ነው። አሁን ለምሳሌ ነምበር አሁን ለምሳሌ ቁጥሮች ከሆነ የምንሰይመው ቁጥሮች ከሆነ ቫሪያብላችን የሚወክለው ቁጥሮች ከሆኑ ነምበር እንላለን ማለት ነው። ነምበር ብለን እንጽፍና እዛ እኩል ይሆናል ከዛ የፈለግነውን ቁጥር ወይ እድሜ ከሆነ ደግሞ የሚወክለው ቫሪያብላችን የሚወክለው እድሜ ከሆነ ኤጅ የሚወክለውን ነገር ስሙን እናውጣለታለን። ምክንያቱም ብዙ ኮድ ስንጽፍ ኤክስ እና ዋይን ከተጠቀምን ይጠፋብናል። ኤክስ ምንድነው ዋይ ምንድነው እንላለን። ለዛ አሁን ነምበር ስለሆነ የሚወክለው ቫሪያብላችን ነምበር ብለን እንጽፋለን ማለት ነው። ይሄን ሁላ ቁጥር መጻፍ ስለማንፈልግ አሁን ይሄ ነምበር አሁን ይሄን ሁላ ነምበር አሁን ይሄን ቁጥር ነው የሚወክለውና ነምበር እዚህኛው አዲስ ላይን ላይ ነምበር እዛ ሲደመር 13 ብል ደምሮ ይሰጠኛል ማለት ነው። ለዛ ነምበሮች እንደዚህ ምንድነው ቫሪያብሎች ወክለው ይሄን ቁጥር ከዚህ ጋር ነምበር እንትን ተወካይ ሆኖ መደመር ትችላላችሁ። የሚወክሉትን ነገር ነው ግን እንትን የሚሉትና ነምበር ሲደመር 13 ብል ነምበር 13 አይለኝም። ነምበር ይሄን ነምበር ላይ ነምበር የወከለውን ከ13 ጋር ነው የሚደምረው ማለት ነው። እና ቫሪያብሎች እንደዛ ነው የሚጠቅሙት። እና ሌላ ደግሞ በቫሪያብሎች መስራት የምንችለው ምንድነው እንትን ስማችን አሁን ለምሳሌ የኔ አሁን ኢትዮቴክን አሁን ሁለቱን መደመር ብፈልግ ኤክስን ኢትዮ ብለው ኤክስ እኩል ይሆናል ኢትዮ እንትን ስትሪንግ ስለሆነ በዚች በኮቷ ነው የምናስቀምጠው ማለት ኢትዮ እዛ በኋላ እንደዚህ ልና ዋይ ደግሞ እኩል ይሆናል ብዬ ቴክም እንትን ስለሆነ በቅንፉስ በኮት ውስጥ ነው የምናስቀምጠው። ከዛ በኋላ ኤክስ ሲደመር ዋይ ብል ኢትዮ ቴክ ብሎ እንትን ይላል ማለት ነው። እዚህ ጋር ለምሳሌ ሌላ ደግሞ እንደዚህ ስጽፉ በመሃላቸው ስፔስ ከፈለግን ምንድነው የምናረገው ኤክስ እኩል ይሆናል እንልና ከዛ በኋላ በቅንፏ ነገር በኮቷ ነገር ኢትዮ ካልን በኋላ ዘጋ ስፔስ እንልና ከዛ በኋላ shift enter ስንል አሁን ኤክስ ሲደመር
ዋይ ብል ኢትዮቴክ በስፔስ ይቀመጣሉ ማለት ነውና ዛሬ እንግዲህ በቫሪያብልና በታይፕ ያው የምናወራው ስለ ታይፕ እና ስለ ቫሪያብል ስለሆነ ታይፕ ምንድነው አሁን ምንድነው ሁሉንም አጠር አድርገን ስንናገር ታይፖች ምን አይነት ነገር የሆነን ቁጥሮችን አሁን ስትሪንግ ቁጥሮች ኢንት ከሆኑ ታይፕ ብላችሁ ቁጥር ስትጽፉ ምን አይነት ነገር እንደሆነ ይነግረናል ማለት ነው ስትሪንግ ታይፕ ነው ስትሪንግ ኢንት ምናምን ቡል ምናምን ብሎ ይነግረናል ፍሎት ብሎ ይነግረናል ማለት ነው ታይፕ ቫሪያብሎች ደግሞ ተወካዮች ናቸው የሆነ ብዙ ጽሁፍ ከጻፈን ብዙ ሴንቴንስ ብዙ አረፍተ ነገር ከጻፈን የዛን ተወካይ አጠር ያለ ስም ያለው ተወካይ እናረግለታለን ማለት ነው የቫሪያብልና ቫሪያብል ተወካይ ነው ታይፕ ደግሞ ምን አይነት ነገር እንደሆነ የሚነግረን ስለሆነ ለሱ ነበር ዛሬ አብረን የተማርነው ሰብስክራይብ አድርጉ ሰብስክራይብ ያላረጋችሁ ካላችሁ ላይክ እና በሚቀጥለው ቪዲዮ እስክንገናኛለን